ትዕቢተኞችን ለምታዋር ላንተ እንዋረዳለ ሁሉን ለምታሰግድ ላንተ እንሰግዳለ ሁሉን ለምትገዛ ላንተ እንገዛለ የተሰወረውን የምትገልጥ የተገለጠውን የምትሰውር በውስጥ ያለውን ወደ ውጭ የምታወጣ በውጭ ያለውን ወደ ውስጥ የምታስገባ አምላካችን ሆይ በእውነት የሚለምኑህ በእውነት ስማ እያሉ ነው አባቶቻችን ጸሎት ያስተማሩን። ምክንያቱም ጸሎት ግዳጅ ይፈጽማል። ከእግዚአብሔር ጋር ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎትስ ተናግሮ ምስለ እግዚአብሔር ጸሎት ምንድነው ብትል ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው።